የክብር ዶክተር የአርቲስት መንበረ አክሊሉ አስደሳች ተግባርና ልብ የሚነካ መልዕክት በአሜሪካ የተዋጣላት የሬስቶራንት ባለቤትና ተጽዕኖ ፈጣሪ የሆነችው አርቲስት መንበረ አክሊሉ በኢትዮጵያ ባለው ጦርነት ለተጎዱ ሴቶችና ህፃናት ይውል ዘንድ የ50,000 ዶላር ድጋፍ ማድረጓን ተናግራለች። ይህ የገንዘብ መጠን በኢትዮጵያ ምንዛሬ ሲሰላ ከ2.3 ሚሊዮን በላይ ማለት ነው። ዶክተር መንበረ አክሊሉ ድጋፍ ማድረጓን በገለጸችበትና የተሰማትን ባጋራችበት አጭር ቪዲዮ ልብ የሚነካ መልዕክት አስተላልፋለች። ስሜ መንበረ አክሊሉ ባላለሁ። ዜግነቴ ኢትዮጵያዊ፣ የትውልድ ቦታዬ ጎጃም ደብረ ማርቆስ ነው። ይህንን መልዕክት ለማስተላለፍ የፈለኩበት ዋናው ምክንያት በሀገራችን ውስጥ እየተካሄደ ያለው ሁኔታ ስለሳሰበኝ እኔንም ይመለከተኛል በማለት ያቅሜን ለማድረግ ስላሰብኩ ነው። ከሀገሬ ከወጣሁ በጣም ረጅም ጊዜ ነው። በዚህ ግዛት ውስጥ ደግሞ በሁለት የተለያዩ ሀገሮች ኖሬያለሁ። መጀመሪያ በጣሊያን፣ ቀጥሎም ደግሞ በአሜሪካ። በእነኚህ በሁለት ሀገራት በኖርኩበት ሰዓት እንደ ማንኛውም ሁለተኛ ዜጋ ብዙ ውጣ ውረዶች ደርሰውብኛል። ዘርን እንደ አክርማ ሳልሰነጥቅ ወይም ደግሞ እንደ ሰበዝ መዘዤ ሳላወጣ በኢትዮጵያዊነታቸው ብቻ ተነሳስቼ የተጠቁ ኢትዮጵያውያኖችን አምጥቼ አሳክሜያለሁ፣ እረድቻለሁ። ባማሹት ምጣድ ላይ ሳይጋግሩ ምጣዳቸው ተሰበረባቸው፣ ያቦኩትን ሊጥ ሳይጋግሩ የተደፋባቸው የተወሰደባቸው፣ ጎታቸው ባዶውን እስኪቀር ድረስ ዱቄታቸው የተራገፈባቸው፣ የፈተሉትን ልቃቂት ሳያሰሩት እና ሳይለብሱት እንዲሁ መና ሆነው የቀሩት እህቶቼ፣ እናቶቼ፣ የተከበረው የምንኩስና ቆባቸው ተገፎ የተደፈሩ መነኩሴዎች፣ በአያቴ በመነኩሴዋ ስም ህመማቸው ህመም የሚሆኑን ለመግለጽ እነኛ ያላግባብ ደማቸው ፈሰሰው ህይወታቸውን ያጡ እናቶች ያላግባብ ደሟ በፈሰሰው በእናቴ ስም ህመማቸው ህመም እንደሆነ ለማረጋገጥ ህፃናት በቄስ ትምህርት ቤት ውስጥ ቁጭ ብለው አቡጌዳ ሄውዞ መልእክተ ሐዋርያትን ለማጥናት ለመማር እርሳሳቸውን እንደያዙ በእጃቸው የተደፈሩ ህፃናቶች ልጆችን በማሰብ ዛሬ ጊዜው ነው፣ እኔ መርዳት ያለብኝ ወቅት ነው በማለት በዛሬው ቀን 50,000 ዶላር ለተቸገራችሁ ወገኖቼ፣ እህቶቼ፣ እናቶቼ ለቅሻለሁ። ለመሆኑ የክብር ዶክተር አርቲስት መንበረ አክሊሉ ማናት? ያሳለፈችው ውጣ ውረድ ምን ይመስላል? በጥቂቱ እናስቃኛችሁ። ችግርና መከራ ሳይበግራት በአሜሪካ ስኬታማ የንግድ ሰው ለመሆን የበቃችው አርቲስት መንበረ በ2014 ከካሊፎርኒያ ሆሊ ኔምስ ዩኒቨርሲቲ የክብር ዶክትሬት አግኝታለች። በጎጃም ደብረ ማርቆስ ከተማ የተወለደችው ያኔዋ ትንሿ መንበረ የህይወት ፈተናን መጋፈጥ የጀመረችው ገና በ11 ዓመቷ ነው። ከእናቷ ጋር ደስተኛ ሆና እየቦረቀች የምትኖረው ታዳጊዋ መንበረ ስለ አባቷ ፈጽሞ አታውቅም። በርግጥ እናት ያለፍላጎታቸው በአንድ ሻምበል ተደፍረው መንበረን ቢወልዱም እሷንና ሌሎች ልጆቻቸውን በጥሩ ሁኔታ ለማሳደግ ከሻይ ቤት ጀምረው ባሳደጉት ሆቴላቸው ገቢ ነው። በንግድ መስክ ውጤታማ የተባሉ እናትም ነበሩ። ይሁንና ይሄው ልጆቻቸውን ያሳደጉበት ሆቴል ህይወታቸውንም ነጠቃቸው። በአንዲት የቀን ጎዶሎ በፋሲካ ዕለት ምሽት ስልጣኑን ተማምኖ በተለያየ ጊዜ በብድር ለተመገበው ምግብ ክፍያ ሲጠየቅ ምን ተዳዬ ካለው ሻምበል ጋር ክፈል አልከፍልም፣ ካልከፈልክ ወደ ህግ ይሄዳለው አቴጂም የሚል ጭቅጭቅ ነገሩን አክርሮ ሻምበሉ ለተመገበው ምግብ ገንዘብ ሳይሆን ለምን ተጠየቅኩ በሚል በጥይት ህይወቱን ነጠቀ። ይህ ሁሉ ሲከናወን በቅርብ ርቀት ላይ ሆና መንበረ ተመልክታለች። እናትም አባትም ቢሆኗት ወላጅ እናቷ በደቂቃዎች ውስጥ በሞት ተለዩዋት። ይህ እንኳን ለታዳጊዋ መንበረ ቀርቶ ለአዋቂ ሰውም ምን ያህል ከባድ እንደሆነ ልብ ይላሉ። የዛሬዋ ተጽዕኖ ፈጣሪ ለወገን ደራሽ ስኬታማ የንግድ ሰው የክብር ዶክተር አርቲስት መንበረ አክሊሉ የህይወትን አስከፊ ገጽታ ያኔ ነበር ያየችው።
ከዛ በኋላ በታላቅ እህቷ ሐላፊነት ኑሯን ቀጠለች። በደብረ ማርቆስ ንጉስ ተክለ ሃይማኖት የመጀመሪያ ደረጃ ትምህርቷን ተከታተለች። ከዛም በወቅቱ አዲስ አበባ የሚኖር ወንድሟ ጋር በመሄድ የሁለተኛ ደረጃ ትምህርቷን ጨረሰች። የልብ መሻቷ ተዋናይ የመሆን ነበርና ይህንንም ከግብ ለማድረስ መጣር ጀመረች። ተሳክቶላት በራስ ቲያትር እድል አገኘች። ከዛም የመድረክ ቲያትርና የቴሌቪዥን ድራማ ላይ በጥሩ ብቃት መስራት ቻለች። ምናልባትም ለዛሬ ጥንካሬና ስኬት የትላንት ፈተናን ማለፍ ግድ ስለሆነባት ይሆናል። ሌላኛው የህይወት ፈተና የቀረባት በፍቅር ሽፋን ነው። ባንድ ሙያ ላይ ተሰማርተው በፍቅር ከተከጃጀሉት ጋር ይሁነኝ ብላ ፍቅር ጀመረች። የሱ ፍቅር መገለጫው በቀናው ሰበብ ጥፊ እርግጫ አለፈ ሲልም ቴስታ ነበረው። ባንድ ወቅት በቴስታ አፍንጫዋን ሰብሮ ለአንድ ወር ከአልጋ መዋሏንና ከመድረክ መራቋን እሱ ግን በስራው ላይ እንደነበር የህይወት ጉዟን ባስቃኘችበት መድረክ ላይ ተናግራለች። በልጅነት ስሜት ዘው አብሮኝ የሚጫወት ተዋናይ ተዋደድኩኝ። በወጣትነት እድሜ ቆንጆ ነሽ መባል ይጥማል፣ እወድሻለሁ መባል ደስ ይላል። ከሱ ጋራ ፍቅር መሰረትኩኝ። ወዲያውኑ መደብደብ፣ ወዲያውኑ ብዙ ነገሮችን መፈጸም ጀመረ። አንድ ጊዜ መድረክ ቲያትር ሰርቼ ልክ ከመድረክ ስወጣ አፍንጫዬን ሰበረኝና አንድ ወር ሆስፒታል ገባሁ ማለት ነው። እሱ አፍንጫዬን ሰብሮኝ እኔ ሆስፒታል ገብቼ እሱ ግን ስራው ላይ ነበረ። ይህም በፍቅር ስም ታልፎ እሱ በጣሊያን የትምህርት ድል አግኝቶ ሲሄድ ያለፈውን ሁሉ ያደረገው ስለሚያፈቅራት እንደሆነ ገልጾ ከዚህ በኋላ እንዲህ አይነት ተግባር እንደማይፈጽም ቃል ገብቶ ጣሊያን አብራው እንድትሄድ ሲጠይቃት እንቢ ለማለት አልደፈረችም። አንደኛ ያደረገው ሁሉ ለፍቅር ስል ነው ብሎ ስላሳመናት፣ ሁለተኛ ደግሞ የልጅነት ህልሟን ዓለም አቀፍ ተዋናይ ለመሆን ውጥኗን የምታሳካ ስለመሰላት ጉዞዋን ወደ ጣሊያን አደረገች። ድመት መንኩሳ አመሏን አትረሳ እንዲሉ ለፍቅር ስትል አብራው ባህር ያቋረጠችውን መንበረን ለመበደል ለመምታትና ለማጎሳቆል ከሶስት ቀን በላይ አልታገሰም። በዚህ ጊዜ መንበረ ጸንሳ ነበር። ይሁንና ለሱ ግድ አልሰጠውም። ዘወትራዊ ጥቃቱን ከመፈጸም አልገታውም። ለመውለድ ቀናት ሲቀራት ቤቱን ለቃ ወደ አንዱ ደጀ ሰላም አመራች። ያንን ጊዜ እንዴት አስታውሰዋለች? ይህን የምነግራችሁ በምንድን ነው? ከምን ደረጃ ወጥቼ ምን ደረጃ ላይ እንደደረስኩ እንድታውቁት። ከመሀከላችሁ ብዙዎቻችሁ ብዙ ነገር እንዳለባችሁ አውቃለሁ። ተስፋ እንዳትቆርጡ ማለት ነው የምናገረው። ታሪኬን በተናገርኩ ቁጥር የመዳን ችሎታዬ እየበረታ ይሄዳል እና ልወልድ ስድስት ቀን ሲቀረኝ ከአሁን በኋላ አልደበድብሽም አለ። በየምሽቱ ጥፊና እርግጫ ልምዴ ነው። እንዴት ያ ልጅ በጤና እንደተወለደ አይገባኝም እና ሁለት ቀን እሰጥሻለሁ። በሁለት ቀን ውስጥ ቤት ውስጥ አልመጣም፣ ግን ስመለስ ጥርስሽን ሁለቱን አውልቀሽ ጠብቂ። ትእዛዝ ሰጠኝ። ኦኬ አልኩት። እሺ ምን ችግር የለም። ሰላምን ለማግኘት ጥርስ ታዲያ ቢለወጥ ምንድን ነው ችግሩ? ጥርሴን ለማውረቅ ወስኜ ወደ መታጠቢያ ቤት ገባሁ ማለት ነው። መታጠቢያ ቤት ገብቼ ጥርሴን ስመለከተው የመጀመሪያ የመጣችብኝ እናቴ ነች። ምክንያቱም ጥርሴን ተነቅሻለሁ ጎጃም ውስጥ ማለት ልጅ ሆኜ እና እናቴ ኑ አልነቀስም ያማል እኮ እያልኩኝ ስጮህ ነው ባልሽ ይወድሻል በፈገግታሽ እያለችኝ ነው የተነቀስኩት። እና ነው እናቴ እንደዚህ ብላ አሁን ለሱ ስል ጥርሴ መስበር አልፈልግም ብዬ ምንም ነገር ሳልይዝ ስድስት ወር ሲቀረኝ ሆዴ እንደዚህ ነው እግሬ አብጧል ተነስቼ ወጥቼ ሄድኩኝ። የት እንደምሄድ አላውቅም፣ ቋንቋ አልናገርም፣ ግን አልለመድኩም። ቤተክርስቲያን በረንዳ ላይ ቁጭ ልኩ እና የመሸ መጣ፣ ብርድ መጣ። ከራሴ ጋር ጻፍ ጀመርኩ። ልመለስ አልመለስ፣ ልግባ አልግባ እያልኩኝ ቄሱ በሩን ዘግተው ሲወጡ አገኙኝ። በአጋጣሚ ያናገሩኝ ኢትዮጵያዊ ሻብናው አማርኛ ይናገራሉ ቄሱ በአጋጣሚ እና እዚህ ሚሽነሪ ነበርኩኝ ያሉኝ። ተነጋገር ሆዴን ሲያወር ጉዝ ነሽ አሉኝ። ታዲያ ምንድን ነው ሲሉኝ ታሪኩን ነገርኳቸው። አይ እኔ ትፈልግልሻለሁ ቦታ አሉ። ወዲያው ደዋወሉ ስልክ በማዘር ተሬሳ የተከፈተ የሴቶች መጠለያ የሆምለሶች ከመንገድ ላይ ያሉ በድራግ በአልኮሆል በምን የተጎዱ ሴቶች መጠለያ ውስጥ ገባሁኝ። እራሴን ዞር ዞር ብዬ ሳይ እኔ እኮ ኢትዮጵያዊ ነኝ፣ አላማዬና ህልሜ እኮ ይሄ አልነበረ፣ እንዴት ነው እዚህ መካከል ሊወድቅ የቻልኩት እያልኩ መጠየቅ ጀመርኩ። ወዲያው ግን ግድ የለም ከዚህ ውስጥ እወጣለሁ። በስድስተኛ ቀኔ ልጄን በሆምለሶች መካከል ወለድኩኝ። እግዚአብሔር ይመስገን 3 ወር ከተቀመጠ በኋላ ስራ የሚቀጥሩ ሰዎች ሲመጡ
ለመንክሶች ስነቋቸው አንዲት ኢትዮጵያዊ ታለች በጣም ስተትና ያለባት ተብዬ ለባለቤትሽ ቀረብኩኝ ሀብታሞች ሲመጣሉ እርዳታ ለመስጠት ምናምን ቀሰራውኝ እንፈልጋ ተጠራው ተጠየቅኩ ልጅን ተቀፈ ይገባሁ ስራ አገኘሁ ማለት ነው በግርድና ሰው ቤት ውስጥ ተቀጥሬ ባኝ ቤት ማጠብ ልብስ ማጠብ መተኮስ ምን ማለት ተቀጠርኩ በዛ መሐከል ግን ዛው መጥለያ ውስጥ ይያለሁ ማደር ትሬሳ ተመጣለች አይቺ ተለቅስ ምን ነው ሰለኔ ህልሜ ያደለ ኢትዮጵያዊ በተሰባለኝ ሀገር አሁን እዚህ መሐከል እንዴት ነው ጻድጄ ኖሮ ይሄ መታረሱ መተኛቱ ቡና ድቁሉ መባል አንድ ነገር የለም ቀን ከሰዓት በኋላ ዛው ወለድኩኝ ዛው ተነስቼ ራሴን ብራሴ ነው ጠገኝ የተነሳው እና ማደር ትሬሳ ሳገኛ ነገርኳት አይሱሽ እግዚአብሔርን ብቻ መኝ እግዚአብሔር አንቺንም ልጅሽንም ያወጣቸዋል ከዚህ እምነት ይኖርሽ እምነት ብቻ ይኖርሽ ኦኬ አልኩኝ ሶስት ወር ቆይቼ ስራ አገኘሁና ቅድም እንደነገርኳችሁ ወጣሁ ተቀጠርኩ ስራዬ ምንድነው ስም ቤት ማጽዳት ምን ማለት በጣም ጥሩ ልጅን ከዛ ከመጠለያ ውስጥ ካወጣሁ ድረስ ይሄ ተቀጥሬ የሰው ተወይ ታጥቤ የሶሻል ሚዲያ ትቼ ራሴን ዝቅ አድርጌ ያለፈውን ሳላስብ የወደፊቱን በማየት ተሰራ ከረምኩኝ ልጅ 11 አመት ሲሆነው ወደ አሜሪካ ነገር የተሻለ ነው ብያለሁ ወተት ሲገፉኝ አናት ላይ አውጥተውኝ አረፉ ተባለ እንደሚባለው የመንበረ መገፋት ለሷ ጥንካሬን እየፈጠረ ለዛሬ ስኬት አብቅቷታል በጣሊያን 17 አመታት በአሜሪካ ደግሞ ከ25 አመት በላይ ኖራለች አሁን ዶክተር መንበረ የተዋጣላት የንግድ ሰውና ተጽኖ ፈጣሪ ነች ይህንን መሰረት እንድትይዝ ያደረጋት ደግሞ አንድ ጣሊያናዊ ነው ስለሱም እንዲስትል ምስክርነት ሰጣ ነበር ወዲያው ስራ ገባሁ የሆነ ሬስቶራንት ውስጥ በሰባት ብር በሰዓት ተቀጥሬ ሰዎች ማስተናገድ ጀመርኩ ጥሩነቱ ምንድነው አርቲስት ስለነበርኩኝ ኢትዮጵያዊም ስለሆንኩኝ ሰዎች ማስተናገድ ለእንግዳ አልጋ መልቀቅ ራባቸው ወይ ግቡ ማለቱን በባህሌም የማውቀው ስለሆነ በስራዬ ከፍ እያልኩኝ ሄድኩኝ በአምስት አመቱ ሬስቶራንቱ ለመሸጥ ሲል እንደኔው በድህነት ከጣሊያን ሀገር በባዶ እግሩ አሜሪካን ሀገር ገብቶ አሁን ቢሊየነር የሆነ ሰው ከስምራችን ላይ ይመጣል ይሸጣል የሚለውን ሳያየው እንዴ አንቺሳ ሲለኝ አሁን እንደላ ስራ ገባለሁ ለምጃለሁ ስለው ነው ይሄ ሬስቶራንት የሚገባው ላንቺ ነው እንዴት ጠንካርሽ እንደምትሰራ አይቻለሁ ጣሊያንኛሽ በጣም ጥሩ ነው ሰው አቀባበልሽ ትልቅ ነገር ነውና እኔ አበድርሻለሁ ብር እና ይሄን ትገዣለሽ የመንግስት እርዳታ ቤት እየመርኩ እንዴት ነው ይሄን የሚያከብረው ሰው አለ ግዴለም አበድርሻለሁ 500 ሺህ ብር አበድረኝ 1/2 ሚሊዮን ዶላር ማለት ነው ቁጥሩንም አላውቀው እኔ በሻንጣም የሚሰጠኝ መሰለኝ አንዳንድ ተብሎም እንደሚገዛ አላውቅም ተገዛ የሬስቶራንት በ11 ወር ውስጥ ያን ያበድረኝ መልሼ ለመክፈል በቃሁኝ ያለፍኩት መከራ ያለፍኩት ጭንቀት ለኔ የጀርባ አጥንት ስለሆነ እንክሬ መስራት አሁን ያን ሬስቶራንት ከጨረስኩኝና ለከፍዬ እንደጨረስኩ ለሰውየው እንዴት ነው ማመሰግነህ የኔን ህይወት ቀየርክ የልጅን ህይወት ቀየርክ ባንተ የተነሳ ልጄ አሁን ኮሌጅ ገብቶ ሄውና እየተማረ ነው እና እንዴት ነው አመሰግናለሁ ልልህ የምችለው ውለታህን እንዴት ነው መከፍለው እየስለው ምን ቢል ለከኔ እንደረዳሁሽ ግራ የተጋቡት ነርች የተቸገሩት ነርች የዛን ጊዜ ከፈልሽኝ ይላል እሺ እንዴት ማድረግ ከየት እንደምጀምር አላቅ ባንደኛ ደረጃ ድሆችን ከየመንገዱ ሰብስቤ ሆምለሶች ማለት ነው ምክንያቱም እኔም አንደኛው አንኝ እንደነሱ ዛሬ በአሜሪካን ቅባት በአሜሪካን ልብስና ጫማ ሰው መስዬ ብታይ ከነሱ ምንም ልዩነት የለኝም እነኚህ መንገድ ላይ ያሉት በሙሉ እኔ ነኝ በተለያዩ በጎ አድራጎቶቿ የምትታወቀው መንበረ በተለይ ግራ ለገባቸው ባሲድ ጥቃት ለተፈጸመባት ተስፋና ህልማቸውን ለተነጠቁ ሴቶች ዘር ቀለም ሳትለይ ብዙ ድጋፍ አድርጋለች። ለ17 አመታት በስደት ለኖረችባት ጣሊያንም በኮቪድ ምክንያት አስከፊ ቀውስ ውስጥ ስትገባ 25000 ዶላር መለገሷ ይታወሳል። በኢትዮጵያ ውስብስብ ህክምና ለሚያስፈልጋትም አሜሪካ ድረስ ወስዳ ማሳከሟ የቅርብ ጊዜ ታሪኳ ነው።
ያሳለፈችው ውጣውረድ ተስፋ ያላስቆረጣት የክብር ዶክተር አርቲስት መንበረ አክሊሉ በተለያዩ መድረኮች ላይ ያሳለፈችው ለሌሎች ትምህርት እንዲሆን ታብራራለች። አሁንም ሀገራችን ያለችበትን ሁኔታ ከግምት ውስጥ በማስገባት 50 ሺህ ዶላር አበርክታለች። ድንቅ ተግባር እጅ ነስተናል።